ወላድ እንግዲህ እስቲ ሞክረው፣ ችግር የለውም። እንግዲህ ዱቄት ነው እንጀራ ለመጋገር ልሞክር ነው እና ለመጀመሪያ ጊዜ ከረዳኝ ዱቄት እጨምራለሁ። አይቼ ነው ከሆነ ዩቲዩብ ላይ። እኔም ልሞክር፣ ምን ችግር አለው? እኔ ኢትዮጵያም ጋግሬ አላውቅም፣ ግን እስቲ ወይ እንጀራ ወይ እንጀራ እስቲ ነው። እሺ ከተበላሸ እንግዲህ ተበላሸ ነው። አንድ ነገር አንዴ ሁለቴ ሶስቴ ተሞክሮ አይደለ? ስለዚህ እንሞክረው፣ አይከፋም። ወንድ ልጅ እንጀራ መጋገር የለበትም ወይስ አለበት ብላችሁ ታስባላችሁ እናንተ? እኔ ብዙ ሰው ይጋግራል። ኦኬ፣ እርሾ ያው እርሾ እንትን እላለሁ። ሲሉ ሰምቼ ነው እርሾ። ይሄ እርሾ ቆይ እስኪ እንዳይበዛበት እንጂ አንድ ሻይ ማንኪያ ይኸው፣ እዛ እመታዋለሁ። መጨረሻውን እስካይ ነው የቸኮልኩት። ጨርሻለሁ፣ ስጋግር እንግዲህ ታያላችሁ። እስከዛው መጨረሻውን ያሳምርልኝ በሉ። ሽሮ ማባያው ሚሆን ለተጋገረው እንጀራ ሽንኩርት ይጨመራል። እንግዲህ የተጋገረው እንጀራ ይሄን ይመስላል። በጣም በጣም ይገርማል። እንግዲህ ያ የእሱ አለው እንዴ ይጣበቃል። አያችሁት? እና እስቲ እንቅመሰው። ዋው ዋው! በጣም የሚገርም ነው። ለካ እንደዚህ ቀላል ነው። አያችሁት? የጋገርኩት እንጀራ ብዛቱ ራሱ ይኸው። ትንሽዬ ጨዋ በዛው ሽሮ ውስጥ ይህ ለእናንተ ነው። ይህ ጉርሻ ለእናንተ ነው። የሚገርም ነው። የሚገርም አይ እንጀራ ለካ ቀላል ነው። እንደዚህ እንጀራ መጋ አይ መብላቱ ነው የሚከብደው እንጂ መጋገሩ ቀላል ነው። ይሄው ደገምኳችሁ። ሀሳብ አስተያየት ስጡ። እሺ፣ ወዳችኋለሁ። አሁን ልብላበት ተመስጬ። ባይ ባይ።